ዛሬ ደግሞ በጣም አምሮብሃል። ኦ አንቺ ግን አምሮብሻል ለማለት ትንሽ ከብዳል። እንደኔ መዋሸት ብችል እኮ አይከብድም ነበር። ኢኩዬ ግን የዛሬ አመት ምን ያህል ደስተኛ እንደነበርኩ ታውቂያለሽ እንዴ? የዛሬ አመት እኮ እናንተ አንተውቅም ነበር። እሱን እኮ ነው የምልሽ ኢኩዬ። እስኪ የወደፊት ህልምሽ ንገሪኝ። የወደፊት ህልሜ ከአንተ ጋር ተጋብተን ልጆች ወልደን ደስ የሚል ኑሮ መኖር። ይሄማ ድብና ያለ ህልም ነው። ይሱዬ ነገ እኮ እኛ ቤት ድግስ አለ። ፋዘር አንድ እንኳን አስቀያሚ ሴት እንዳይገኝ ብሏል። እና አንቺ ምላ ትገኝ ነው? ኧረ እባክህ የእኔ ውድ ተው ግን መጠጥ መጠጣትን አቁም። እስኪ አንቺም ሜካፕ መጠቀም አቁሚ። እንዴ እኔ እኮ ሜካፕ የምጠቀመው ቆንጆ መስዬ እንድታይህ ነው። እኔም ቆንጆ መስለሽ እንድትታይኝ አይደለም ምጠጣው። ዛሬ ዶክተር ጋር ሄደሽ ነበር? ምን አለሽ? አየር ቀይሪበታል። እንዴት? ዱባይ፣ ፓሪስ ምናምን ይሽ ተዝናኛ አለኝ። መጀመሪያ ግን የት ነው የምትወስደኝ? ሌላ ዶክተር ጋር ነዋ። ታውቂያለሽ በጣም ጣፋጭ እንደሆንሽ። እውነት በዛ መሰለኝ አቅለሽለሽኝ። ማታ የላኩልን ቴክስት አላነበብከው? የባለፈውን ቀሚስ ግዛልኝ የሚለውን ነው? አዎ አላነበብኩትም። ስማኝማ አንተና ይሳቅ እኮ እኩል ነበር የጋብቻ ጥያቄ ያቀረበችል። እና ማን አንተ መረጥኩ? ይሳቅ ታድሉ። ዋው ይሱዬ፣ የኔና ያንተ ነገር የሚሆን ነገር አይመስለኝም። ብን ላይ ሳይሻል አይቀርም ካልሽ፣ እሺ ቢያንስ ምክንያቴን እንኳን አትጠይቀኝም። ሀሳብሽ የምቀይሪስ? እኔ የምልህ አጎት በመኪና አደጋ ነበር አይሞቱት? አደጋው ግን ከባድ ነበረ። እሱማ ቀላል ነበር። ውይ ተመስገን፣ እንኳን ቀላል የሆነ ይኸውልህ፣ ነገ ከጓደኞች ጋር የሆነ ፕሮግራም አለኝና 20,000 ብር ፈልጋለሁ። ውይ ቀደም ብለሽ አትጠይቅኝም ነበር። አሁን እኮ እጄ ላይ ምንም ብር የለም። እሺ ወይ ከራሴ ልጠቀምና ትሰጠኛለህ? አንተ ያ ጓደኛ ከዛች አስቀያሚ ልጅ ጋር ፍቅር ጀመረ እና እንዴ ጓደኛ አይደል እንዴ? ለምን አታስቆመው? ከአንቺ ጋር ሲጀምር እሱ መቼ አስቆመኝ? ህምሰና ለመሰለኝ ሰሞኑን ብዙ ሰው እየጠረጠረን ነው። ለምን እኔና አንቺ መሀል የሆነ ነገር አይኖርም? ኧረ እኔም ደስ ይለኛል። ምን አይነት ነገር? ግድግዳ ነገር ቢኖር። አንተ ግን አባትህ እዚህ ሜዳ ላይ ሁለት ከብት ነበራቸው? አረ ተሸጡና እኮ የግል ትምህርት ቤት አስመዘገበኛ። እንዴ አንድ ከብት ለማስተማር ሁለት ከብት ይሸጣሉ እንዴ? የድሮ ፎቶዬን አየኸው? እንዴት አስቀያሚ እንደነበርኩ። ዛሬ ተነሳሽው ነው ግን የሚመስለው። ይሱዬ ትናንትና ስላልተደዋወልን በናፍቆት ልሞት ነበር ብታይ። እና ለምን ተውሽው? እንዴ እኔማ ስራ ይበዛብሃል ብዬ ነው ያልደወልኩልህ። ኖ እኔ መሞቱን ነው ያልኩሽ።